ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቻለሁኝ። በዛሬው ዕለት ለየት ያለ ከመሐመድ አልዓሩሲ መሐመድ አልዓሩሲ እስከዛሬ ድረስ የምናውቀውና የለመድነው በአባይ ጉዳይ ላይ ከአባይ ጋራ በተያያዘ ከተለያዩ የአረብ ሚዲያዎች ጋር በሚደረጉ የተለያዩ የኢንተርቪው ቃላት ወይም ቃለ ምልልሶች ላይ ነበር የምናውቀው። የኢትዮጵያን ሐሳብ የኢትዮጵያውያኖችን ሐሳብ አነግቦ በተለያዩ የአረብ ሚዲያዎች ላይ ከአባይ ጋር በተያያዘ የሚሰጡ የሆኑ የተሳሳቱ ግንዛቤዎችን በማስተካከል ነበር የምናውቀው። አሁን ደግሞ ዛሬ በሌላ ጉዳይ ጋር በተያያዘ ወንድሜ መሐመድ አልዓሩሲ በቢቢሲ ቴሌቪዥን ላይ በሌላ ጉዳይ ጋር ከኢትዮጵያ ጋር የተያዙ ጉዳዮችን ያነሳል። ወደ ጉዳዩ በቀጥታ ከመግባታችን በፊት እንደተለመደው ሁላችንም ለኢትዮጵያኖች ወገኖቻችን በሙሉ ሐሳቡ እንዲደርስና ኢንሻአላህ ሁላችንም ተሳታፊ እንድንሆን በተቻለ መጠን አዳርሱ፣ አንድ ጊዜ ሼር እናድርገውና ከዛ በኋላ በቀጥታ ወደ ትርጉሙ እገባለሁኝ። ይህንን የምናደርገው በመጀመሪያ እያንዳንዳችን እንደ ኢትዮጵያውያን በኔ በኩል ኢትዮጵያንን ወክለን እንደ አምባሳደር ነን። በኢትዮጵያነታችን እንደ ኢትዮጵያዊነት የምናደርጋቸው መልካም ነገሮች በሙሉ ለኢትዮጵያ መልካም ነገር በማምጣት ኢትዮጵያ ላይ ለሚደረጉ መልካም ነገሮች ተሳታፊዎች እንሆናለን ኢንሻአላሁ ተዓላ። ስለዚህ በኢትዮጵያ ጉዳይ ላይ ለሚደረጉ መልካም ነገሮች በሙሉ የኛን ተሳትፎ በጣም በተቻለን ማሳደግ መቻል አለብን። ከዛ አንጻር ነው ነብዩም ሰለላሁ ዐለይሂ ወሰለም በእኛ እንደ ሙስሊሞች ለምሳሌ ይذهبوا الى الحبشه فان بها ملكا لا يظلم عنده احد አንድ ንጉስ አለ በሐበሻ አካባቢ ማንም እሱ ዘንድ የማይበደል የሆነ ያሉት እና ያ መልካም ንጉስ እዛ አገር ላይ መኖሩ እኛን እንደ ሐበሻ ቀና እንድንል አድርጎናል። እንደ ሐበሻ በህንድ ሀገር በቻይና ሀገር በተለያዩ ሀገሮች ላይ ያሉ ሙስሊም ወንድሞቻችን እኛ ሐበሻ ነን የቢላል ሰዎች ነን የነጃሺ ሰዎች ነን ስንል እንዲያከብሩን ሆኗል። ስለዚህ በየግል የምንሰራቸው ነገሮች እንደ ሰው በማንኛውም ሁኔታ የምናደርጋቸው እንደ ኢትዮጵያዊ የምናደርጋቸው ነገሮች ሌሎቹ ጋራ ተጽዕኖ ያሳድራል። ስለዚህ ይህንን ነገር በግልጽ አውቀ ነው ኢንሻአላህ ለነሳተፈበት ይገባል። ለወንድሜ መሐመድ አልዓሩሲ መጀመሪያ በዚህ ጉዳይ ላይም ስላደረገው ይሄን ፕሮግራም ስላደረገው በጣም ደስተኛ ነኝ እኔ። ይሄንን ከቢቢሲ ቴሌቪዥን ጋራ ሰሞኑን ያደረገው ፕሮግራም ነው እናም እንድተረጉምለት ጠይቆኛል። እሱም ፕሮግራሙን ዛሬ በዚህ ሰዓት ላይ እንደማደርገው ኢንሻአላህ እንዲያቀው ብዬ ነው እና ለሱም ሼር ላድርገው ብዬ ነው ኢንሻአላህ። ኦኬ፣ የተቻለንን ያህል ሼር በማድረግ እንተባበር ወንድሞቼ እህቶቼ። ኦኬ፣ የዛሬው ፕሮግራም የሚሆነው
የወንድሜ መሐመድ አልዓሩሲ በኮሮና ዙሪያ ላይ ነው። ኮሮና በኢትዮጵያና ኢትዮጵያ ላይ እየተደረገ ያለውን እንቅስቃሴ አስመልክቶ ከቢቢሲ ቴሌቪዥን ጋር በአረብኛ ቋንቋ ያደረገውን ቃለ ምልልስ ነው። ይህ ቃለ ምልልስ ቅድሚያ እንደተጠቆምኩት በማንኛውም ሁኔታ እኛ በቋንቋችንና በሚንችለው የኢትዮጵያ ጉዳይ ጋር ያለውን ነገር እርዳታን በሚያመጣም ይሁን ወይም ደግሞ የተለያዩ አላስፈላጊ ወሬዎችን ከኛ ከኢትዮጵያኖች ላይ በሚገፈትር ወይም ደግሞ በሚያነሳ መልኩ የምናደርገው ተሳትፎች በሙሉ በጣም ወሳኝ ናቸው ብለን እናምናለን። ከዚህ አንጻር ኢንሻአላህ እስኪ ወንድሜ መሐመድ አልዓሩሲ ያደረገውን ቃለ ምልልስ እንመልከት አብረን። بس محمد مرحبا بك معنا في بي بي سي. في البدايه اسالك عن خطوه تاجيل ديون الدول الاكثر فقرا بانتظار ان توافق عليها مجموعه جي 20 او الدول العشرين الكبار، مجموعه السبعه الكبار تريد لذلك ان يتحقق. ما اهميه هذه الخطوه بالنسبه للدول الفقيره لمواجهه وباء كورونا؟ بايتوبيا لم يكستوا يا ተለያዩ ይሄ በኮሮና ምክንያት እንዲሁም ከኢትዮጵያና ኢትዮጵያን መሰል ከሆኑ የደሃ አገር ተብለው ከሚታወቁ አገሮች ላይ ብድሮችን የማንሳት ፕሮግራም በዚህ በኮሮናው ተንተርሶ አንዳንድ በጣም ታዋቂ የሆኑና ታላላቅ አገር ተብለው የሚጠሩ 20 ቁጥር ላይ ተቀመጡ ወይም 7 ቁጥር ላይ 7 ታላላቅ አገሮች ተብለው የሚቀመጡ አገሮች የኮሮና በሽታን አንተ ተንተርሶ ሰዎች ከተለያዩ በተለይ በድህነቱ ዓለም ላይ የሚኖሩ ሀገሮች ያንን እዳቸውን ከሀገሩ ላይ ካለ የብድር እዳቸው ላይ እንዲነሳላቸው ግፊት እየተደረገ ነው ያለውና እንደ ኢትዮጵያ ላለ ሀገር ላይ የዚህ አይነቱ ግፊት የዚህ አይነቱ ፕሮግራም ምን ያህል ጥቅም አለው ብለህ ታምናለህ ብለው ነው የሚጠይቁት። تحية لك وللمشاهدين الكرام. طبعا هي تأتي ضمن الجهود التي تبذل لاحتواء هذه الجائحة التي لا ترحم صغيرا ولا كبيرا ولا غنيا ولا فقيرا، الكل سواسيا، فكل يبذل مجهوده لأجل أن يضع بصمته من أجل التغلب على هذه الجائحة. هناك العديد من الدول استطاعت أن تتخذ بعض الإجراءات للحد من هذا الوباء. ይህ በዓለም ላይ የመጣውና ሁሉንም የማይምር የሆነው ትልቁንም ትንሹንም እያፈሰ ያለና እያስጨነቀ ያለ የሆነው ትልቁ ችግር ሁሉም የሚችለውን ያህል ይህንን በሽታ ለመከላከል ጥረት እያደረገ ነው ያለው። ኢትዮጵያም አንዱ የዚህ ጉዳይ ተጠቂ ከመሆኑ አንጻር በዚህ ጉዳይ ላይ የሚችሉትን ያህል በማድረግ ከበሽታው ለመዳን እየተጣራ ያለበት ሁኔታ ነው ያለው። وإثيوبيا كذلك رغم إمكانياتها الطبية المتواضعة إلا أنها تبذل جهدا جبارا من أجل السيطرة على تفشي هذا الوباء. በዚህ ጉዳይ ላይ ኢትዮጵያ በተለይ ኮሮና በሽታን ለመከላከል በሚደረገው ነገር ላይ የኢኮኖሚም ይሁን ወይም ደግሞ ማንኛውም የህክምና መገልገያ መሳሪያዎችን በማግኘት ረገድ በጣም ዝቅተኛ ከሚባሉት አገር ብትሆንም ግን ባላት አቅም ይህንን ኮሮና በሽታ ለመከላከል የምታደርገው ጥረት የሚያስመሰግን ሆኖ ነው የሚገኘው እና በዛም ላይ የሚችሉትን እየሰሩ ነው ነው የሚለው። هناك العديد من الإجراءات تم اتخاذها سواء على الصعيد الداخلي حتى على المطارات مثل ما በዚህም ምክንያት በሀገር ውስጥም ሆነ ወይም ደግሞ ከውጭ ጋራ ባለን የአውሮፕላን ግንኙነት የተወሰዱ ታላላቅ የሚባሉ እርምጃዎች አሉ። اثيوبيا اغلقت المطار الا لاولئك الذين يعني يقدمون من المواطنين الاثيوبيين من الدول الاخرى. በጣም ጥቂት የሆኑ ሀገሮች ያውም ከኢትዮጵያ በተለያዩ ምክንያቶች ወጥተው መመለስ ያለባቸው የራሳቸውን ዜጋ ለመመለስ የሚያስችሉ የሆኑና እንደዚሁም ከህክምና መገልገያ መሳሪያዎች ጋር የተያዙ አንዳንድ ስራዎችን ሊሰሩ የሚችሉ የሆኑ መጓጓዣዎችን አውሮፕላኖች ይዘው የሚመጡበትን ሁኔታ ብቻ ነው ክፍት ያደረገችው። فهؤلاء يتم الحجر عليهم في الحجر الصحي لمدة 14 يوما
ከሀገር ውጪ ደግሞ ወደ ሀገር ውስጥ በሚገቡበትም ወቅት እነዚሁ የመጡትን ኢትዮጵያኖች 14 ቀን የጤንነታቸው ሁኔታ እንዲረጋገጥ የማገድ ስራ እየተሰራ ነው። ማንም ሰው ከውጭ ሀገር በሚመጣበት ወቅት ይህንን የኳራንቲን የሚባለውን ወይም 14 ቀን የማገጃ ቦታ ተዘጋጅቶ በመቀመጥ ላይ ነው ያለ። هناك يعني احصائيات ربما هي قد تكون مخيفة اذا راينا ان الاجهزة التي تملكها اثيوبيا هي نوعا ما هي قليلة بحجم مقارنة بحجم الكثافة السكانية التي تحتاج اليها البلاد. በሀገራችን ያለው የህክምና የመገልገያ መሳሪያ እጥረት ጋራ የኮሮና መዛመት ጉዳይ በጣም የሚያሰጋን የሆነ ቢሆንም ነገር ግን አሁን ባለን ጥንቃቄና አካሄድ መስፋፋት ያለበትና ይተበቃል ተብሎ ከሚባለው በጣም ያነሰ ሆኖ የተቻለውን ያህል እየተሰራ መሆኑን የሚያሳይ ሁኔታዎች አሉ። الى الان 85 حاله اصابه مؤكده 85 የተረጋገጠ የሆነ በሽተኛ እንዳለ የታወቀበት ሲሆን المتعافون منهم اخيطوني 15 حاله ከዛ ውስጥ 15ቱ በማገገም ደህና ሆነዋል። الوفيات هي 3 وفيات የሞተው ቁጥር 3 ብቻ ነው። እንግዲህ በጊዜው ያንን ነው የተከሰው። ከዚህ በኋላ ፕሮግራሙን ከሰራ በኋላ ሊጨምር ይችላል። نحن نتمنى الشفاء العاجل لكل اولئك الذين حملوا لهولم لتعمموት እና ያገገሙ ላሉት ጤናን እንመኝላችኋለን ነው ያለ ያለው አቋርጦ ما تشرحه لي وللمشاهدين عن الوضع في اثيوبيا حيث ان ينسحب على معظم دول القاره السمراء اليس كذلك وهذا مستغرب ان يقول مركز السيطره على المرض والعدوى الفرصه لا تزال قائمه امام افريقيا لمحاربه الوباء ربما لهزيمته هناك معطيات قليله جدا معطيات طبيه اقول ليس لدى معظم دول القاره السمراء القدره على مواجهه هكذا تفشي هل توافق على القول ان هناك فرصه لمحاربه الوباء واحتوائه بعالم لاي بتلي لافريكا لقند افريكا كابيلالو افريكا قند كابيلالو بتلي بتام دها لميبالو اغيروش يالو ملكتا በጣም የህክምና መሳሪያዎቻቸው ሆነ የህክምና አገልግሎት መስጫ ቦታዎቻቸው በጣም ዝቅተኛ ከመሆኑ አኳያ ኮሮናን ለመቆጣጠር የሚያስችል አቅም ብቃትም የላቸውም የሚል ነው ያለው። ግን አሁን ከመጠቅሰውና አንዳንድ ደግሞ ሰዎች በሚያደርጉት ጥንቃቄ እዛው አካባቢ ካሉ አገሮች የደረሰው የኮሮና በሽታ በጣም ዝቅተኛ ደረጃ ላይ እስካሁን ድረስ በመሆኑ በአፍሪካ ሀገር በደንብ ከተሰራ በሽታውን መቆጣጠር ይቻላል የሚል አባባል አለ። እና ይሄንን ሁለቱ እንዴት ነው እናስማማው? ያቀም ማነስና እንደዚሁም ደግሞ መቆጣጠር እንችላለን የሚለው ነገር እንዴት አድርጎ ነው ማጣጣም የሚቻለው? እውነት ነው ብለ ታስባለህ ወይ ነው የሚለው? طبعا هناك فرص كبيره جدا لاجل التغلب على هذا الوباء من خلال التوعيه من خلال تكاتف المجتمع وتآزره في هذه اللحظه الحرجه التي بزي በጣም ባስቸጋሪው ጉዳይ ዋና ለታይ የሚገቡ ጉዳዮች ከተሰሩ ሊቆጣጠሩት እንደሚቻል የሚያሳይ ምልከታ ነው ያለው። አንደኛ ህዝቡ በመተባበር የሚሰጡትን የሆኑትን የተለያዩ የህክምና አዋቂዎች ወይም ደግሞ የጤና ሚኒስትሮችና የጤና ጥበቃ አካሎች የሚሰጡትን ማንኛውንም የማሰልጠኛ ጉዳዮች ወይም ደግሞ ትምህርቶችንና ጥቆማዎችን በደንብ አድርጎ ሰው ከተከታተለና እንዲሁም ከተባበረን ከተጋገዘን መቆጣጠር ይቻላል የሚያስብል ሁኔታ ላይ ነን ነው የሚለው። وبها العالم هناك جهود فرديه وهناك يعني دول استطاعت ان تقدم بعض المساعدات مثل دوله الامارات العربيه المتحده በዚሁም በጣም በግል ሀገር ውስጥም ባለው ሁኔታ ሆነ ወይም ከውጪ ይሄን ነገር በደንብ ተረድተው ሰዎች ከተባበሩና ከተጋገዙ ይሄንን በሽታ ማሸነፍ እንደሚቻል እየተናገሩ ያሉበት ሁኔታ ነው ያለው። ከዛ አንጻር አሁንም በኢማራት ለምሳሌ በዱባይ ወይም የኢማራት አገር
لإثيوبيا أرداتا بزي لا يستالتش يالنو يزرزر قدمت مشكورة عشرات الآلاف من الأطنان للمعدات الطبية. كبعصر شي يمي كوتارو تونوشن يا هكمنا مجلجيا مساريا وشن بردات عملكو ستالتش لإثيوبيا وللقارة الأفريقية. لإثيوبيا نان ديوم لا ተለያዩ የአፍሪካ አህጉር ላይ ለሚገኙ ህብረተሰቦች እርዳታ እየሰጠች ይገኛል። بالتالي الاجراءات التي تفرضها الحكومه على الصعيد الداخلي من خلال توعيه الناس الان عندما نشاهد المواصلات وسائل المواصلات العامه اتخذ عمده اديس ابابا بعض القرارات التي طبقت على الفور واصدروا هناك يعني عددا من العقوبات بحق من يخالف تلك القرارات مثل ليلو بهاجر وسط بالو هنيتا يتلايو هجاتوتشن سووتشو لاي بمتال ያንንም ሰዎች እንዲከተሉት በማድረግ በጣም ጥንቃቄዎችን በማብዛት ሰዎች ጋር የኮሮና በሽታ የመዛመቱን ሂደት የማሳነስ ነገር አለ። ለምሳሌ በመጓጓዣ መኪናዎች ላይ ወይም የመጓጓዣ ሲስተሞች ላይ ሰዎች በጣም ብዙ በመሆን እንዳይሳፈሩ ጊዜውን እንደዚሁ የሚሳፈሩበትንና የሚቋዋዙበትን ሁኔታ በመለየት እንዲሁም ከሆነ ሀገር ወደ ሆነ ሀገር በሚሳፈሩበት ወቅት በመመርመር ሌሎችም አይነት የሚደረጉ የሆኑ እንቅስቃሴዎች ይህንን የሚያግዙ ሆነው ነው የሚታዩት። أن يكون في سيارة المواصلات الواحدة ثلاثة أشخاص السيارة الصغيرة مثلا بعند تنش مكينة سوست سو بتشا عندي هون ويم كذا بلا انداي تشان بمادرن يكون فيها ثلاثة أشخاص يعني نال إلو تشم هقو تشن يميت السو بهق دم بمت عس يميك التابت ونيتا بمستمت فقط ولا يمكن زيادة هذا العدد نظرا للنصائح اتباعا للنصائح التي توجهها منظمة الصحة العالمية لاحتواء المرض مثل تباعد المسافات وما إلى ليلى وركات تطبقوا بمهير قداي لاي بتلايو نغروش غا يمدرغو يهونو يا سوتشن يا ماستمر هيداتوتش مبركات كذلك الحكومة الإثيوبية استطاعت رغم إمكانياتها المتواضعة في هذا المجال في هذه الفترة العصيبة استطاعت أن في كافة أنحاء البلاد من توعية الناس على قدر كبير በኢትዮጵያ በተደረገው በመንግስትም ሆነ በተለያዩ የግል ድርጅቶችና ግለሰቦች ጥረት ኢትዮጵያ ውስጥ ለአብዛኛው በሚባል ክልሎች ላይ ሰዎች የዚህ የኮሮና አስጊነትና እንደዚሁም ደግሞ ኮሮና ለመጠንቀቅ የሚረዱ የሆኑ እንቅስቃሴዎችን ትምህርት እንደዚሁም ደግሞ ሐሳቦችን በማድረስ ደረጃ ህዝብን በማንቃት ደረጃ በጣም ብዙ ሄዳለች። ኢትዮጵያ አቅሟ በጣም በዚህ ጉዳይ ላይ አናሳ ሆኖ ሳለ ግን ከአቅሟ በላይ በጣም ብዙ ነገር እንደሰራች እገምታለሁ። الان اغلب المواطنين الاثيوبيون ان لم يكن جميعهم هم على وعي كامل بهذا المرض ሁሉም እንኳን በሚባልበት ወይም በሁሉም ሊባል በሚቻል መልኩ ህዝቡ የዚህ የኮሮና በሽታ አደገኝነትና እንደዚሁም የጥንቃቄ መንገዶችን በተመለከተ ሊደርሰው በሚችል መልኩ ስራ ተሰርቷል። الذي يتفشى تفشيا عظيما نقطة مهمة اريد ان اشير الى በጣም ሊሰራጭ ከሚችልበት አቅሙ የተቻለውን ያህል መገደብ የተቻለበት ሁኔታ ነው የሚታየኝ። በተለይ ደግሞ አንድ በጣም ወሳኝ ነገር ልጠቅስ ፈልጋለሁ። ያሳጠርክ ነው ያለ ያለው الان بعض الاطراف اتجهت الى الهجوم الشخصي على شخص دكتور تيدروس ادهانوم رئيس منظمه الصحه العالميه يا عالم يا تينا طبقا مينستر يهونو تيدروس ادهانوم ميبالون بالسلطاناتين لاي يجل قداي انستو بسو لاي كباد يهونو طياقيوچن يانسو والذي هو يعني في هذه الفتره يتعرض لهذه الحمله كما نعلم جميعا قطع المساعدات التي كانت تقدم بسو مكنيات عند ايتوبيا ليدرسات يميجباون ارداتا يماقوارط انا انديوم يماقوارط هيداتوچن ايهيدو
እንዳሉ ይታያል። منظمة الصحة العالمية نحن في هذه الفترة العصيبة نناشد العالم በዚህ አጋጣሚ ዓለምን በሙሉ እኔ ጥሪ የማደርገው እንዲህ አይነቱ የግለሰብ ጉዳዮችና ስህተቶች ከተባሉ ማለት ነው እንደነዚህ አይነቶች ታይተው በኢትዮጵያ ላይና ይሄንን ሁሉንም የማይመር የሆነው የዓለም ጉዳይ የሆነው ጉዳይ ላይ እርዳታን ከእንደዚህ አይነት ነገሮች ጋር ማያያዝ ፈጽሞ እንደሌለባቸው ስለዚህም እንደ አንድ የአፍሪካ አህጉር በሚለው እርዳታ ፈላጊዎች ሀገር ከሚለው አቋያ በጣም እርዳታቸውን በሰፊው ሊሰጡበት የሚገባበት ሁኔታ ነው ያለው። ونناشدهم ايضا بعدم شخصنه الامور لان هذا المرض شامل ስለዚህም ይህን ጉዳይ የግለሰባዊ በማድረግ ሌላ ነገሮች መገባት የለበትም ሁሉንም ይህ አጠቃላይ የሆነውና ሁላችንም የማይመረው የሆነ በሽታ ላይ እንዴት ህዝቡ እንዳይጎዳ መስራት አለብን የሚለው ላይ ነው ትኩረት ሊሰራ የሚገባው። نتمنى ان نتغلب عليه بشكل جماعي كما نتمنى ان توفق كل دوله في السيطره على هذا الوباء ስለዚህም ይህንን አስጊ የሆነ በሽታን ለመቆጣጠር ሁላችንም ከዓለም የዓለም ህዝቦች በሙሉ አንድ ላይ ሆነን መረዳዳት ነው ያለብን። محمد العروسي الكاتب الصحفي من اديس ابابا شكرا جزيلا لك ወንድም መሐመድ አልዓሩሲ በሰጠህን ነገር ላይ እናመሰግናለን ነው ያለ ያለው። እንግዲህ ፕሮግራሙ ይሄን ይመስል ነበር። There was once a son named Max whose mom جزاكم الله خير እንግዲህ በአጠቃላይ በኮሮና ጉዳይ ምሁን በሌላ የኢትዮጵያ ጉዳዮቻችን ላይ የኛ ናቸው እኛን ይመለከቱናል እንደ ኢትዮጵያዊነታችን ኢትዮጵያ ላይ ለሚደርሱ ማንኛውም ነገሮች ይሁን ወይም ለኢትዮጵያ ሊመጡ በሚገቡ ጉዳዮች ላይ እኛ የኢትዮጵያን አምባሳደሮች እንደሆነን ሁላችንም ሊሰማንም ይገባውና መሐመድ አልዓሩሲን ዲዮም እሱን መሰል የሆኑ ሰዎች በየቋንቋው ኢትዮጵያን ወክለውና ኢትዮጵያን ሊጠቀም የሚችሉ የሆኑ ኤሪያዎች ላይ በሙሉ ሊሰሩ ይገባል እንስራ እንትጋ በተረፈ አላህ Subhanahu Wa Ta'ala በዚህ በኮሮና ምክንያት የተፈጠረብን ነገሮች ሁሉ ወደዛ አሰግዶልን በመልካም የመልካም ህይወታችንን መልሶ እንዲያመጣልንና ሁላችንንም በሰላም እና በብልጽግና እንድንኖር አላህ Subhanahu Wa Ta'ala ይፍቀድልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ